ጤና ይስጥልኝ፣ እንደምን አላችሁ? ዩቲቤን ሰብስክራይብ እና ፎሎ ስለምታደርጉ አመሰግናለሁ። ዜና እናሰማለን። በቅድሚያ ዋና ዋናዎችን፣ የቻይና ኮሚኒስት ፓርቲን ያንቀጠቀጠ ያለው የገዢ ጂንፒንግ የጸረ ሙስና ዘመቻ ተቀጣጥሏል። ፑቲን ከትራምፕ ይልቅ የባይደንን ፕሬዝዳንትነት እንደሚመርጡ ተናገሩ። በአሜሪካዋ ከተማ ካንሳስ በስፖርታዊ ዝግጅት ላይ በተከፈተ ተኩስ አንድ ሰው ሲገደል 21 ቆሰሉ። በናይጄሪያ የቀድሞ ፕሬዝዳንት ሐሰተኛ ፊርማ 6 ሚሊዮን ዶላር እንዳጭበረበሩ የተጠረጠሩ ሰዎች እየታደኑ ነው። የወንጀል ተጠርጣሪዎች መታሰር ያለባቸው የት ነው? በምን ሁኔታስ ሊያዙ ይገባል? ፍቅረኛውን የገደለውና ከኬንያ ፖሊስ ጣቢያ መልጦ የነበረው አሜሪካዊ ታዳኝ ተያዘ። በፌዴራል መንግስትና በህወሓት መካከል አለመተማመን አለ ሲሉ አቶ ጌታቸው ረዳ ገለጹ። የኢትዮጵያ አብዮት 50 ዓመት ኢዮቤልዩ በዓልን የመዘከር ፋይዳ። ቻይና በሙስና ቀልድ አታውቅም። ሙስና ውስጥ ተዘፍቆ የተገኘን የትኛውንም ባለስልጣን አይቀጡ ቅጣት ታከናንባለች። ቀደም ባሉ የቻይና መሪዎች የተጀመረው የጸረ ሙስና ውጊያ በአሁኑ የፕሬዚዳንት ዢ ጂንፒንግ ዘመነ መንግስትም ቀጥሏል። ሰሞነኛው የፕሬዝዳንቱ ጸረ ሙስና ዘመቻ ከፍተኛ ክብር ካላቸው ታላላቅ ባንኮች እስከ ኒውክሌር ኃይል ቢሮው የዘለቀ ነው። ብዙዎች ይህ ዘመቻ መቼ ያበቃ ይሆን የሚል ጥያቄ ያነሳሉ። አጭሩ መልስ ደግሞ መቼም የሚቆም አይመስልም የሚል ነው። ሙስና የቻይና መንግስታዊ አስተዳደር ማዕከላዊ ትኩረት ነው። ይህ ትኩረት አንዳንዴ ስራውን በአግባቡ ያለመስራት ፍንጭ ያሳየን ሰው እንኳ አይምርም። ሌላ ጊዜ ደግሞ እዚህ ግባ የሚባል ጥፋት ያልተገኘባቸውን የማስወገጃ መንገድ ይሆናል። ዢ ያለ በቂ ምክንያት ሰዎች ላይ ያላቸውን ስልጣን እንዲጠቀሙ የሚያደርግም ነው። ሆኖም ነገሩን ከዚህ በተቃራኒ የሚመለከቱ አሉ። በጆርጂያ ዩኒቨርሲቲዎች የቻይና ጥናት ትምህርት ክፍል ኃላፊ ፕሮፌሰር ኤድሪው ዊንድማን ምናልባት ዢ ከከፍተኛ ሙስና ጋር በተያያዘ የተጋነነ ፍርሃት ሊኖራቸው ይችላል፣ ሆኖም ፍርሃቻቸው መሰረት የሌለው አይደለም ይላሉ። ቀጥለውም በእርግጥ የሚፈልጉት ሙስና እውነት ነው፣ በሌላ በኩል ለፖለቲካዊ ጥቅም እያዋሉት የመሆን እድሎ ከፍ ያለ ነው ሲሉ ተናግረዋል። ፑቲን ከትራምፕ ይልቅ የባይደን ፕሬዝዳንትነት እንደሚመልጡ ተናገሩ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከቀድሞው ፕሬዚዳንት ትራምፕ ይልቅ የባይደን ፕሬዚዳንትነት እንደሚመርጡ ተናገሩ። ባይደን የበለጠ ልምድ ያላቸው እና ሊገመት የሚችል ባህሪ ያላቸው ሰው ናቸው ሲሉም መናገራቸው በርካቶችን አስደንቋል። ዶናልድ ትራምፕ ለመጀመሪያ ጊዜ ለፕሬዚዳንት ከመወዳደራቸው በፊት ፑቲን ታላቅና ጎበዝ ሲሉም በአውሮፓውያኑ 2016 አሞካሽተዋቸው ነበረም። ባይደን የሩሲያው ፕሬዚዳንት ፑቲንን ለዓመታት በሰላ ሁኔታ በመተቸት የሚታወቅ ሲሆን ከዩክሬን ወረራ በፊትም በአንድ ወቅት ነፍሰ ገዳይ ሲሉ ወርፈዋቸው ነበረም። ፑቲን በቅርቡ ከአሜሪካው ጋዜጠኛ ታከር ካልሰር ጋር ባደረጉት ቃለ ምልልስ ላይም አስተያየት የሰጡ ሲሆን ጥያቄዎች ይሰሉና የተስተካከሉ ስላልነበሩ እንዳሳዘናቸውም ተናግረዋል። ረቡዕ ዕለት ከሩሲያ ቴሌቪዥን ጋር ባደረጉት ቃለ ምልልስ የባይደን አመራር ለሩሲያ የተሻለ እንደሚሆን የተናገሩ ፑቲን ምክንያቱም ሲጠቅሱ የበለጠ ልምድ ያለው ሊገመት የሚችል ባህሪ፣ ፖለቲከኛና መሰረት ያለው ሰው ነው ብለዋል። ከባይደን እድሜና የእውቀት ብቃት ጋር ተያይዞ የሚነሱ ጥያቄዎች ውድቅ ያደረጉት ፕሬዚደንት ፑቲን ከሶስት ዓመታት በፊት ለመጨረሻ ጊዜ ሲገናኙ የተለየ ነገር አለማስተዋላቸውን ተናግረዋል። በዚህም ጊዜ ከሶስት ዓመታት በፊት ሰዎች አቅም እንደሚያንሰው ይናገሩ ነበር፣ እኔ ግን እንዲህ አይነት ነገር አላየሁም ሲሉም አስተያየታቸውን ሰጥተዋል። አክለውም አዎ፣ የያዘው ወረቀት እየተመለከተ ነበር። እኔም እውነቱን ለመናገር የያዝኩትን ወረቀት እያማተርኩ ነበር። ስለዚህ ምንም የተለየ ነገር አልነበረም ሲሉም ነው ያስረዱትም። ፑቲን አገራቸው የአሜሪካ ሕዝብ አመኔታ ካገኘች እና የፕሬዚዳንትነትን ቦታ ካሸነፈ ከማንኛውም መሪ ጋር እንደምትሰራም በዚህ ወቅት አብራርተዋል። ባይደን ከትራምፕ ይልቅ ቢመርጧቸው የዩክሬን ጦርነት ያወግዙበት መንገድ እጅግ ጎጂና ስህተት የተሞላው ነው ሲሉ ፑቲን ገልጸውታል።
በአውሮፓውያኑ የ2016 የአሜሪካ ምርጫ ወቅት ትራምፕ ከፑቲን ጋር በጥሩ ሁኔታ እንደሚግባቡ ጠቁመው ነበረ። በመጪው የአሜሪካ ምርጫ የሪፐብሊካኑ ቀዳሚ እጩ የሆኑት ዶናልድ ትራምፕ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት የሚጠበቅባቸውን መዋጮ ባለመክፈላቸውም ሀገራቸው ከየትኛውም ወረራ እንደማትከላከላቸው ለአንድ መሪ መንገራቸውን አስረድተዋል። በአወዛጋቢ ንግግራቸው የሚታወቁት ትራምፕ በዚህ ሀገራት ላይ ሩሲያ ጥቃት እንድትፈጽም እንደሚያበረታቱም አስተያየታቸውን ሰጥተዋል። የኔቶ ዋና አዛዥ ጀንስ ስቶልተንበርግ በምላሹ ትራምፕ የህብረቱን የጋራ ደህንነት ዋስትና እንዳያዳክሙ ጠይቀዋል። የኢትዮጵያ አብዮት 50 ዓመት ኢዮቤልዩን በማክበል የኢትዮጵያን አብዮት 50 ዓመት ኢዮቤልዩ በዓልን የመዘከር ፋይዳ በዮናስ ሸቴ የፖለቲካ ሳይንስ ምሁር። የአጼ ኃይለ ሥላሴ ዘውዳዊ መንግሥት በማስወገድ በኢትዮጵያ የፊውዳላዊዝም ሥርዓት ከፍጻሜው ያደረሰው የኢትዮጵያ አብዮት በዚህ ዓመት የካቲት ወር 50 ዓመት ሆነው። አብዮቱ መሠረታዊ ለውጦችን ያስገኘ ቢሆንም አሁንም ድረስ አገሪቱ በግጭትና በለውጥ ሂደት እየተናጠች ትገኛለች። ለመሆኑ የካቲት 1966ቱ የኢትዮጵያ አብዮት ምን ለውጥ አስገኘ? ምንስ የቀረው ነገር አለ? 50ኛ ዓመት የወርቅ ኢዮቤልዩ ዓመቱ ሲዘከርስ በምን መልኩ መሆናል ሊሆን ይገባል በሚል ቢቢሲ በዚህ የካቲት ወር የአብዮቱን ታሪክ ክስተቶችና ተሳታፊዎች የሚዳስስ ተከታታይ ዘገባዎች ያቀርባል። እነሆ ለመጀመሪያም የኢትዮጵያ አብዮት 50ኛ ዓመት ዲኤቲቪ ተከታታዮች ይህን መረጃ ያገኙት ከቢቢሲ አማርኛው ድረገጽ ላይ ነው። እነሆ ለመጀመሪያም የኢትዮጵያ አብዮት 50ኛ ዓመት በምን መልኩ መዘከር ይገባል፣ በአብዮተኞችና በአዲሱ ትውልድ መካከል የሚኖረው ግንኙነትና ከአምስት አስርት ዓመት በኋላ አብዮትን መለስ ብሎ በመቃኘት ለሀገሪቱ የወደፊት ጉዞ ምን አስተዋጽኦ ማበረከት ይችላል በሚል የአዲስ አበባ ዩኒቨርሲቲው መምህር ዮናስ ሸኔ ዶክተር ሀሳባቸውን ሰንዝረዋል። የካቲት 1966 ዓ ም አብዮት በኢትዮጵያ ለዘመናት ስር ሰዶ የቆየውን ስርዓት በመለወጥ መሠረታዊ ለውጥ አምጥቷል ተብሎ ይታመናል። አብዮቱ የነባሩን ስርዓት የመደብ ልዩነት አፍርሶ አዲስ ስርዓት የፈነጠቀም ለሚሊዮኖች የህይወት ሽግግር ምክንያት የሆነ የለውጥ ማዕበል ነበረ። አብዮቱ መሬት አልባዎችን ባለመሬት፣ ቤት የሌላቸውን ባለቤት፣ የበላይና የበታች የነበሩትን አቻ ለማድረግ የነፈሰ ፈጣን አውሎ ንፋስም ነበር። ይህ አብዮት የ50 ዓመት የወርቅ ኢዮቤልዩ በዓል የሚከበርበት ዓመት ይሄው 2016 ዓመተ ምህረት ነው። ነገር ግን ብዙም አብዮቱን የማስታወስና የመዘከር ፍላጎት አይታይም። ለምን? ይህ ጽሑፍ ስለ አብዮት ምንነትና ፋይዳው መሠረታዊ መረጃ በማቅረብ የ50 ዓመት ልደትን የማክበር ፋይዳ በወፍ በረር ይዳስሳል ይለናል ቢቢሲ። ጽንሰ ሐሳብና ንድፈ ሐሳባዊ ዳሰሳ። ብዙ ሰዎች በተለይም የአዲሱ ትውልድ አባላት የአብዮትን ተረክና ታሪክ ከደም አፋሳሽነቱ ጋር ብቻ የሚረዱት ይመስላል። በመጀመሪያ በአብዮታዊ ድርጅቶች፣ በመቀጠል በወታደራዊ መንግስትና በነጻ የውጭ ግንባሮች ሲካሄድ የቆዩ የእርስ በርስ ጦርነት የአብዮቱን ትርጉም ገላጭ የሆነ ይመስላል። ስለዚህም የአብዮቱ ትርጉም ከዚህ ደም አፋሳሽ ፋይዳው ጋር ብቻ የሚታሰብ ሆነዋል። በብዙ ምክንያቶች ብዙ የድር አብዮቱ ትውልድ አባላት ከአብዮቱ መነጠል ወይም ፍጹም አለመገኘትና የእነሱ ትውልድ ጉዳይ አድርጎ አለማየት ይታያል። እንዲያውም ወደፊት ብቻ የሚመለከት ትውልድ ይመጣ ይመስላል። በአብዮት ላይ አብዮት ያስነሳ ትውልድ አስመስሎታል። ነገር ግን የአብዮትን ጽንሰ ሐሳብ ብንመረምር ምናልባት ወደፊት መመልከት ራሱ አብዮት ሊሆን እንደሚችል መረዳት ይቻል ይሆናል። አብዮቱ ራሱ ወደፊት የሚያስፈነጥር የለውጥ አይነት ነው። ለውጡን ነባራዊን የማህበረሰብ መዋቅርና አደረጃጀት ከፖለቲካ እንዲሁም ከኢኮኖሚ ባለቤቶች ተምኔታዊ ከሆነ ትልምና ተረክ ጋር አብሮ ሁሉንም በአዲስ ማህበረሰባዊ መዋቅርና አደረጃጀት ብሎም በአዲስ ፖለቲካና ኢኮኖሚያዊ ሊቃን የመተካት ነው። ለዚህም አዲሱን አንባሪ ተረክና ህልም መድረስ ያትታልም። ብዙ ጊዜ የለውጥ ድንገቴ ፈጣንና ደም አፋሳሽ ይመስላል። ነገሩ ግን ታሪካዊና መዋቅራዊ ጉዞን ተከትሎ የሚከሰት ህብረተሰባዊ ለውጥ ነው። ይህ ክላሲካል አብዮት የሚባለው በሄይቲ፣ በፈረንሳይ፣ በሩሲያ፣ በቻይና ብሎም በኩባና በቪየትናም የተካሄዱ አብዮቶች የሚገለጹበት ጽንሰ ሐሳባዊ ትንተና ነው።
ለነገሩ የኢትዮጵያ ቢዮት ራሱ ከነዚያ ቢዮት ጋር ንግግር ነበረው። የኢትዮጵያ ቢዮት ከነዚህ ክላሲካል ቢዮቶች ጋር ተልታ ይመደባል። ሂደቱ አፍርሶ የመስራት ሁኔታ ነው። ነባሩ ስርዓት መዋቅራዊ ቅራኔ ውስጥ በመግባት ራሱን ማደስና ማሻሻል የማይችል ባለበት የሚረግጥ በፍጹም ዝግመታዊ ለውጥ እንኳ በመካሄድ አዲስ ትውልድ ማሳተፍ የማይችልበት ደረጃ ሲደርስ አብዮታዊ ሁኔታ ይፈጥራል። ይህ ነባራዊ እውነት ብሶትን፣ ቁጭትን፣ የለውጥ መሻት ብሎም በሂደት ንቃተ ህሊናው የዳበረ ማህበረሰብ ሲፈጠር ማህበራዊ፣ ስሜታዊ፣ ግላዊ አብዮታውያንን ይፈጥራል። የነባራዊና የስሜታዊ ንቃተ ህሊና መስተጋብር እንዲሁም የሁለቱም በአንድ ዘመን ማገናኘት አይቀር የፈጣኑ የለውጥ እንቅስቃሴ እንዲከሰት ይፈቅዳል። በዚህ ማፍርሶ የመስራት ጉዞ ይጀምራል። ይህ ጉዞ አብዮት ይባላል። ይህ ብዙ ጊዜ በመደባዊ ቅራኔ ውስጥ ይፈጠራል። የነባሩ ስርዓት ተጠቃሚ በአንድ ጎራ፣ የተገፈው ማህበረሰብ በሌላ ጎራ በሂደት ይሰለፋሉ። ይህም ሂደት የመደብ ሽግግር በማምጣት የተገፈውን ተጠቃሚ ማድረግ ትግል ይወልዳል። ትግሉ በአብዛኛው ከታችኛው ግርጌ ካለው ማህበረሰብ የመቀጣጠል ተራማጅ የነባሩን ስርዓት ተጠቃሚዎች ከላይ ሊያሳትፍ የሚችል የለውጥ ማዕበል ነው። የኢትዮጵያ አብዮት በዚህ ጽንሰ ሀሳብ ትንተና ሊገለጽ ይችላል። በስነ አብዮት ድርሳናት ግን የኢትዮጵያ አብዮት በተመለከተ ከሚነሱ ብዙ ክርክሮች መካከል የሚከተሉት ዋናዎቹ ናቸው። መዋቅር ወለድ ወይስ የንቁ ህብረተሰብ ፈጠራ? ስለ አብዮት ሲታሰብ ስለ ነገረ ፈጠራና ስለ ለውጥ ማሰብ ነው። አብዮት አንድም መዋቅራዊ ቅራኔ የወለደው አይቀሬ የለውጥ አይነት ነው። ሌላም ብሶት የወለደው ማህበር በግብታዊነት ይሁን በሂደት በሚዳብር ንቃተ ህሊና ተመልቶ በትግል የሚፈጠር ክስተት ነው። በተመሳሳይ አብዮት ዲበ አካላዊ የታሪክ መንፈስ የራሱን ፍጹማዊ የሚገለጥበት ነው በማለት ክስተቱን ከሰው ልጅ በማውጣት ሜታ ፊዚካል ያደርጉታል። ሌሎች ደግሞ የማህበረሰብ ብሶትና መገፋት የወለደው ለውጥ ነው በማለት ታሪክ ለሰው በመስጠት ይከራከራሉ። አብዮት ማህበራዊና ሰዋዊ ክስተት ነው። እንደ ጦርነት ወይም መፈንቅለ መንግስት ወይም እንደ ቴክኖሎጂ ፈጠራም አብዮት የሰው ልጅ የሚፈጥሩት ክስተት ነው ብለውም ያስረዳሉ። የቀድሞዎቹ አብዮት አብዮተኞችን ፈጠረ ሲሉ፣ ሌሎች አብዮተኞች አብዮትን ፈጠሩ ይላሉ። የኢትዮጵያ አብዮት አንዳንዶች መዋቅራዊ ወለድ የሆነ ባልተዘጋጀ፣ በተለይም ባልተደራጀ ማህበረሰብ የተከሰተ የለውጥ ማዕበል ነው ይላሉ። አብዮቱ አብዮተኞቹ ፈጠራም ይላሉ። ሌሎች በተቃራኒው አብዮቱ የተማሪዎች፣ የታክሲ አሽከርካሪዎች፣ የሰራተኞች እና ብሶት የተሰማቸው ኢትዮጵያውያን የትግል ውጤት ነው ይላሉ። እውነታውን ብዙ ጊዜ አማካዩ ላይ ነው። ያለመዋቅራዊ መደባዊ ቅራኔ ነባራዊ የአብዮት ሁኔታ የሚለው ስሜታዊ ንቃተ ህሊናም አይፈጥርም። ያለ አብዮትም ሊካሄድ አይችልም። ዝመና ወይስ ጉስቁልና? ሌላው ክርክር አብዮት የድህነት የመገፋትና የጉስቁልና ውጤት ነው። ያልተቸገረ ሰው አብዮት አስነሳም፣ እንዲሁም ከሌሎች ማህበረሰቦች አንጻር አንሶ መገኘት የአብዮት መነሻ ነው የሚሉ በአንድ ወገን ሲገኙም፣ የኢትዮጵያን አብዮት የጉስቋሎች አብዮትና በውጤቱም ለጉስቋሎች የደረሰ ነው ይላሉ። በሌላ ወገን ደግሞ አይ አብዮት የዘመናዊ ፖለቲካን ኢኮኖሚያዊ ውጤት ነው ይላሉ። ክስተቱ ዘመናዊነት በተለይም የትምህርትና የመገናኛ ብዙሃን መስፋፋት የሚወልደው ነው ይላለው። የኢትዮጵያ አብዮት ከዘመናዊ የተቋማት መዋቅር መስፋፋት ጋርም ያያይዙታል። በተለይም የአብዮቱ ዋነኛ ተዋናይ ከሆኑ ተማሪዎችና የትምህርት መስፋፋት ጋር ያቆራኙታል። አሁንም ሁለቱም ነባራዊ ሁኔታ በኢትዮጵያ የተከሰተ በመሆኑ ታሪኩን በሁለቱ ንድፈ ሀሳቦች መረዳት ይቻላል። ሊቃዊ ወይስ ህብረተሰባዊ? ሌላው ክርክር የኢትዮጵያ አብዮት ሊቃዊ ወይም ከላይ መንበር በተነሱ ወታደሮች ወይም ለቤተ መንግስት ቅርብ በሆኑ ሊቃን የተካሄደ ፖለቲካዊ ለውጥ ነው ሲሉ፣ ሌሎች ደግሞ ክስተቱ ህዝባዊና